ወይዘሮ ገነት አብርሃ የፍሬወይኒ ከተማ ነዋሪ ናቸው። በፍሬወይኒ አጠቃላይ ሆስፒታል የኤችአይቪ ኤድስ መድኃኒት ለመውሰድና ጤናቸው ለመከታተል ወደ ሆስፒታሉ ከሚመላለሱ ተገልጋዮች ተጠቃሽ ናቸው። ሆስፒታሉም ለተገልጋዮች የተሟላ የሕክምና አገልግሎት ሲሰጥ የነበረ ቢሆንም የፋሽስቱ አብይ አህመድና የአምባገነኑ ኢሳያስ አፈወርቅ ወታደሮች ባደረሱበት ጉዳት ምክንያት ከጥቅም ውጭ በመሆኑ እንደ ወይዘሮ ገነት የመሳሰሉ ተመላላሽ ታካሚዎችና ሌሎች ተገልጋዮች በከፍተኛ ችግር ውስጥ ይገኛሉ። ወርሓዊ መድኃኒት የልወስድ ቻናና አዲስ መድኃኒት የልወስድ የኤችአይቪ ኤድስ መድኃኒት በየወሩ እወስድ ነበር። አሁን መድኃኒት ስለሌለ አቋርጬው ነበርና አመመኝ። በስንት መከራ አጠያይቄ አግኝቼ ነበር። አሁን ግን ምንም መድኃኒት ስለሌለ በሞት አፋፍ ላይ እንገኛለን። ሆስፒታሉም በከፍተኛ ሁኔታ ነው የወደመው። በዚሁ ምክንያት እኛም በከፍተኛ ችግር ውስጥ ነው የምንገኘው። በቃ ሀፊና እዩኒዮ ገዲድና እዩኒዮ ይሐሸናይ። ሌላኛው የፍሬወይኒ ከተማ ነዋሪ ደግሞ ቄስ የማን አብርሃ ሲሆኑ ፍሬወይኒ አጠቃላይ ሆስፒታል ለህብረተሰብ የተሟላ የሕክምና አገልግሎት ሲሰጥ የነበረ ሆስፒታል እንደነበር በመጥቀስ ወራሪ ኃይሎች በተለይም ደግሞ የአምባገነኑ ኢሳያስ አፈወርቂ ወታደሮች ሆስፒታሉ በማውደምና በመዝረፍ ለብዙ ወራት ወታደራዊ ካምፕ ስላደረጉት ሆስፒታሉ ምንም አይነት አገልግሎት እየሰጠ እንዳልሆነ ገልጸዋል። የተሟላ መሳሪያ የሕክምና መሳሪያ የነበረበት የተሟላ መድኃኒት የነበረበት ሆስፒታል ነው የነበረው። በ2013 ዓመተ ምህረት በህዳር ወር በተደረገ የሻእቢያና የአብይ ወረራ ግን ይህ ሆስፒታል በተለይ ሻእቢያ እዚህ ሆስፒታል እንደ መቀመጫ ስላደረገው በመጀመሪያው ጊዜ በገባበት ጊዜ ያው የሚችለውን ያህል የሚጓጓዝለትን ንብረት ሁሉ እንዳለ ነው ጭኖ የወሰደው። የማይችለው ሊጓጓዝለት የማይችል ደግሞ ያው አውድሞ አቃጥሎ ሰብሮ ነው የተወው። ስለዚህ ይህንን የሚባል ለህዝብ የሚጠቅም የመድኃኒትም ይሆን የማቴሪያልም ይሆን የአገልግሎት የሚሰጥበት አይደለም። የሆስፒታሉ የጤና ባለሙያዎች በበኩላቸው ሆስፒታሉ በወራሪዎች በከፍተኛ ሁኔታ በመውደምና ፋሽስት ቡድኑ ትግራይን በከበባ ውስጥ በማስገባቱ ህብረተሰቡ በመድኃኒት እጥረት ምክንያት ለሞትና ለስቃይ እየተዳረገ እንደሚገኝ ተናግረዋል። ሙሉ 100% በሚባል መልኩ ሆስፒታላችን ወድመዋል ማለት ነው። ስለዚህ ህብረተሰባችን የሚያገኘው የነበረ አገልግሎት ጭራሽ ወደ 0% ደርሷል። አሁን ያለንበት ክላስ ያው የኦፕሬሽን ክላስ የሚሰራበት ክላስ ነው ያለነው። ያው ይህን ክላስ ሙሉ በሙሉ ነው ወድሞ ያለው። አሁን ከቀኝ በኩል ያለው የኦአር የሚሰራበት ቴብል ነው። ያው ይህ ከነፍርናሽ ምናምን ተላልጦ ያው ቦዲ ብቻ ነው ይዘው ያለው። ያው አሁን እዚህ ሆስፒታል የምንገኘው ያው ሳይኮሎጂካል ቴራፒዝ ብቻ ነው የምንሰጠው እንጂ ያው የሜዲኬሽን እጥረት አለ። ሜዲኬሽንም ያው የለም። ፋሽስት ቡድኑ የትግራይን ህዝብ በከበባ ውስጥ በማስገባት በረሃብና በመድኃኒት እጥረት ምክንያት ህዝቡ እንዲያልቅ እያደረገው ያለው እኩይ ድርጊት የዓለም ማህበረሰብ በውል በመገንዘብ ተግባራዊ እርምጃ እንዲወስድ ጥሪ አድርገዋል። ማህበረሰብ ዓለም ይሄ ተረድቶ መድኃኒት እንዲገባና ምግብም እንዲገባ ነው የሚያስተላልፈው መልእክቴን። እንደ ሂማኒቲ አስቦ እንደ ሰው አስቦ ያው በትግራይ ህዝብ እየደረሰ ያለውን ነገር መፍትሄ እንዲሰጥ በክብር ጠይቃለሁ። የዓለም መንግስታት፣ የዓለም ግብረሰናይ ድርጅቶች፣ የሚመለከታቸው አካላት ይህንን የትግራይን የ360 ዲግሪ መዝጋት ተከፍቶ መድኃኒትና ምግብ የሚገባበት ሁኔታ ማመቻቸት ነው ያለባቸው።